ዓለማችን በታሪኳ በርከት ያሉ ጊዜያት የሚሆን የጎርፍ አደጋዎችን አስተናግዳለች። የተለያዩ ሀገራት ባላደጉትም በበለጸጉትም ቢሆን ከፍተኛ ትኩረት ሰጥተው መከላከሉ ላይ ይረባረባሉ። አንዳንድ ግን የጎርፍ ኃይል ጠንከር ያለ ጊዜም ከታሰበ ላይ ይሆንና የጉዳቱ መጠን ከሀዘንና ከንፈር ከመምጠጥም ይሻገራል። በተለይ ደግሞ ታሪክ ባስከፊነታቸው መዝግቦ የያዛቸው አሁንም ድረስ ዝናብ ጠብ ባለ ቁጥር ብቻ ሳይሆን ሰርክ የገፈት ቀማሾቹ እንዳይደገም ወደ ፈጣሪያቸው ተማጽኑንም ያቀርባሉ። በ1927 እንደ አውሮፓውያን ዘመን አቆጣጠር የሚሲሲፒ ወንዝ ሙላትና ያስከተለው የጎርፍ አደጋ ከ5000 በላይ የሚሆኑ ሰዎችን ሕይወት ሲቀጥፍ ከ600000 በላይ ደግሞ ቤት አልባም አድርጓል። በ1937 እንደ አውሮፓውያን ዘመን አቆጣጠር እንደዚሁ ከ20 ሚሊዮን ዶላር በላይ የንብረት ውድመት ያስከተለውና ከ30 ማይልስ በላይ በአደጋ የሸፈነው የኦሄ ወንዝ ጎርፍ አደጋ ሌላኛው ከአስከፊነታቸው ከሚጠቀሱት አንዱ ነው። ዛሬም ድረስ ቻይናውያን ብቻ ሳይሆኑ ዓለም በአስከፊነቱ ግንባር ቀደም ትለዋለች። የታላቁ ያንግ ቴዝ ወንዝ ሙላትና ያስከተለው የጎርፍ አደጋ በ1931 ከሰኔ እስከ ዳር በዘለቀው የክረምት ዝናብ የሐይቅ ሙላት አስከትሎ 3 ከተሞችን አጥለቅልቆ ከ150,000 እስከ 2 ሚሊዮን ቻይናውያን ሕይወት ቀጥፎ እስካሁንም በቁጥር ያልተገለጹትን ደብዛቸውንም አጥፍቷል። ከዚህ በላይ ምን ከባድ ጊዜ አለ ይላሉ ቻይናውያን። ሀገራችን እንደ አሜሪካና የቻይናን ያህል ባይሆንም በተለይ ከቅርብ ጊዜ ወዲህ ከፋ ከፋ ያሉና የበርካታ ቤቶችን በር ያንኳኳ የጎርፍ አደጋም ተከስቷል። ለአብነትም የባለፈው ዓመት በመዲናችን አዲስ አበባ መካኒሳ አካባቢ የደረሰው የአቃቂ ወንዝ ሙላትን ያስከተለው የጎርፍ አደጋም የሀገራችን ብቻ ሳይሆን የተለያዩ የመገናኛ ብዙሃን ትኩረት ስቦ ነበር። ምክንያቱም የጎርፍ አደጋው ከ8 ያላነሱ ሰዎችን ሕይወት አጥፍቷልና ነው። Flash flooding killed at least 7 people in Ethiopian capital Addis Ababa. በአዲስ አበባ በረዶ የቀላቀለ ከባድ ዝናብ በሰው ሕይወትና ንብረት ላይ ጉዳት አድርሷል። ከፈጣሪያቸው ቀናቸው አይደለችም ትንሽ መኖር አለባችሁ፣ ይህንን አስከፊ ጊዜ ለሌሎች እንድትናገሩ ይሁን የተባሉትና እጅግ በሚደንቅ ሁኔታ ከጎርፉ አደጋ የተረፉት ጎረቤቶቻቸውን አብረው በአንድ ማዕድ የተቋደሱትን እያዩ ሕይወታቸው ተነጥቃለች። እነሱም ዛሬ ቆመው ስለ ትላንቱ ይህንን አሉ። 9:30 ላይ ነው ኃይለኛ እንትን በረዶ የቀላቀለ ኃይለኛ ዝናብ ዘነበ። ዝናቡ እንደተከሰተ ወዲያውኑ ከላይ ጀምሮ ነው ጎርፉ መግባት የጀመረው። ገባ። ወደ 5 ቤት መኖሪያ ነበረ በአንድ ጊዜ። እኔ የምኖረው እዚህ ጋር ነበረ። ከጎረቤቶቼም ቤተሰብ ነበረ። ከአጠገቤ ያሉት ከጎረቤቴ 5 ሰው ነው በአንድ ጊዜ በጎርፉ አደጋ ጸጥ ያሉት። በጣም ያሳዝናል። በሰዓቱ በቢሮ እኛ ስራ እየሰራው ባለውበት ሰዓት ከስራ ባልደረቦች አንዱ ደውሎ ልጆችን አውጣልኝ። ልክ ወደ ቤት ለመምጣት ሳስብ ገና 200 ሜትር በሚበልጠው ርቀት ላይ መንገድ በአጠቃላይ ተዘግቶ ወደ ቤት መምጣት አይቻልም ነበረ። ከዛ በአጋጣሚ ለልጆቼ ስደውልላቸው ልጆቼ ቀድሞ ሰው ነግሯቸው ወጥተዋል። ከዛ ልጆቼ በጎርፍ ውስጥ ያሉ መስሎኝ ከሴሚናሪም ፕሬዝዳንት ጋር ከዶክተር ብሩክ ጋር አጋጣሚ በዚች መኪና ተጠቅመን ወደ ውሃው ገባን። እሱ መግባት አንችልም ብሎ ስለኝ አይ ልጆቼ ያልቃሉ እነሱ አልቀው መኖር አልችልም ብዬ እሱን ሳስገድደው እሱም ገባንና ብዙ ከነዳን በኋላ መጨረሻ መኪናችን ሙሉ በሙሉ ተዋጠች። ከዛ ሰዎች በገመድ እኔንም እሱንም ጎትቶ አወጡን። ወጥተን በሌላ አቅጣጫ ስንገባ ሙሉ በሙሉ ቤታችን እዚህ ጋር ነበረ፣ ሙሉ በሙሉ ተሸፍኗል። በመዲናችን አዲስ አበባ ክረምት በመጣ ቁጥር በህብረተሰቡ ዘንድ ከጊዜ ወደ ጊዜ ስጋቱ ከፍ እያለ መምጣቱ አሁን አሁን የተለመደ ሆኗል። ከዚህ ቀደም የተከሰተው አይነት የጎርፍ አደጋ እንዳይከሰት በከተማ አስተዳደሩ በኩል 162 ቦታዎች በጥናት መለየትም ተችሏል። እነዚህ ችግሮች አሁን ላይ ያሉበት ሁኔታ ሲታይ አፈታቱ በሚፈለገው ደረጃ የሄደ አይደለም። አሁንም ከተለዩት 162 ያህል ጎርፍ ተጋላጭነት ችግሮች 52ቱ መፍትሄ አግኝተዋል፣ የማቅለያ እርምጃ ተወስዶባቸዋል። በተለይም በወንዞች ዳርቻ አካባቢ ያሉ ሰዎችን ከማንሳት ጀምሮ የወንዝ ዳርቻዎቹ እንዲገነቡና የተዘጉ ቱቦዎች እንዲከፈቱ
በማድረግ የጎርፍ አደጋውን መቀነስ የተቻለ ያለበት ሁኔታ አለ። ሰባት ሴክተር መስሪያ ቤቶችን አካቶ በጥርነት ለመስራት እየተሞከረ ያለው ይሄ የጎርፍ አደጋ የመከላከል ተግባር ጥናቱን በሚገባ ለመተግበር የብዙዎቹ ተቋማት የበጀት እጥረት ሰበብ ሆኗል ባይ ነው የአዲስ አበባ እሳትና አደጋ ስራ አመራር ኮሚሽን። በጀት ጥያቄ እየተነሳ የሰው ህይወት ደግሞ ሊያልፍ የሚችልበትን ሁኔታ ዝም ብሎ ቸል ብሎ ማየት ስለማይቻል ከዛ በኋላም ሀብት እያፈላለጉ ከሌላም አማራጭ በጀትም እያስወሰኑ ወደ ስራ የገቡና ችግሩን መፍታት የቻሉ ተቋማት አሉ። በሚፈለገው ደረጃ ደግሞ ችግሩን መፍታት ያልቻሉ ተቋማት አሉ። ባለፈው ዓመት የስምንት ሰዎችን ህይወት ወደ ቀጠፈው የመካኒሳ አቃቂ ወንዝ ተፋሰስ አቅንተን ለመመልከት እንደቻልነው ከሆነም በድልድዩ ስር የነበረው ቆሻሻና ደለል ሙሉ ለሙሉ የተነሳ ሲሆን ይህም ወንዙ ወደፊት እንዲሻገር ያደርገዋል ነው የተባለው። ስራውም በመንገዶች ባለስልጣን አማካኝነት እየተሰራ ይገኛል። የቆምንበት ቦታ ድልድይ 3 ኮምፓርትመንቶች ወይም ደግሞ ክፍሎች አሉት እና ያ ክፍሎቹ ከ3ቱ ኦልሞስት 3ቱም ፈንክሽናል ወይ ደግሞ በስራ ላይ ያልነበሩበት ሁኔታ ነበረ። ሙሉ ለሙሉ በደለል ተሞልተው አገልግሎት የማይሰጡበት ኮንዲሽን ነበረ ማለት ነው። እና አሁን ባለስልጣን መስሪያ ቤታችን ያው በእኛ በኩል እየሰራ ያለው ስራ ምንድን ነው? አንደኛ ድልድዩን ፈንክሽናል የማድረግ ወደ ስራ እንዲገባ የማድረግ ነው። 3ቱም የድልድዩ ክፍሎች ሙሉ ለሙሉ በደለል ተሞልተው በጣም ከጥቅም ውጪ የነበሩበት ሁኔታ ነበረ። ያንን በከባድ ጥረትና ላስጨራሽ በሆነ ስራ እንድንከፍት ሆነናል ማለት ነው። በወንዞች ተፋሰስ አካባቢ ያሉ ድልድዮች መዳረሻ አካባቢም ላይ ያሉ ጉዳዮች እንደዚሁ በበርካታ ችግር የገጠማቸው ወንዞች የተፈጥሮ መፋሰሻቸውን ስተው ወደ አስፋልት ውሃ እንዲመጣ ምክንያት እየሆነ ይገኛል። አሁን በቅርቡ ወደ 72 መታጠፊያ ተብሎ በሚታወቀው አካባቢ ላይ እንደዚህ አይነት ችግር ገጥሞ ጊዜያዊ መፍትሄ ለመስጠት ጥረት ተደርጓል። የዚህ ዋነኛው ምክንያት የተለያዩ የግንባታ ተረፈ ምርቶችን፣ የግንባታ ቁሳቁሶችን፣ አፈርና ቆሻሻን የመሳሰሉ ነገሮች በድልድዮች አካባቢ ይመጣል። ወንዞች መፋሰሻ መስመሮች ላይ የመድፋት ሁኔታ አለ። ይሄ የተፈጥሮ የፍሰት መስመሩን እያጠበበው ስለሚመጣ ችግር እየፈጠረበት ያለ ሁኔታ አለ። ሌላኛው ደግሞ በዚያው ከድልድዩ በታችኛው በኩል ያለውና ባለፈው ከፍተኛ ጉዳት ያደረሰው ቦታ በመካነ ኢየሱስ ሴሚናሪዮም የጥርጊያና የግንባታ ስራም እየተከናወነ ነው። በዚህ ጊዜ ስጋት አይኖርም ብለን እናስባለን። ባለሙያዎችም መጥተው ለተወሰነ ዓመት ስጋት አይኖርም፣ ምክንያቱም ዋናው ችግሩ የነበረው ድልድዩና ከድልድዩ በታች የነበረው ነው። እሱ ተጠርጓል። ስለዚህ ከዚህ በኋላ ወደ ላይ አሁን ያኛው ሲያልቅ ከድልድዩ በላይ ያለው ይጀምራል። ጠረጋ እስከ ላይ ድረስ ይኬዳል። ጠረጋው ይጀምራል። አንዳንድ አስቸጋሪ ቦታዎች አሉ፣ እነሱ ይነሳሉ። ስለዚህ የማስተካከል ስራዎች ይሰራሉ። እንግዲህ ስጋት አይኖርም ብለን ነው ምናስብ። ከፍተኛ ጥርጊያ የሚሰራበት የወንዝ ዳርቻ በተገቢው መንገድ እየተከናወነ አይደለም የሚሉ የአካባቢ ነዋሪዎች አልጠፉም። የአዲስ አበባ መንገዶች ባለስልጣንም መካነ ኢየሱስ ሴሚናሪዮንም በጥንቃቄ ቢሰሩት መልካም ነው ባይ ናቸው። ይህንንም በካሜራችን ለማስቀረት ሞክረናል። ያንተ ምንድን ነው? አልገባኝም እኮ አሁን ምንድን ነው ያንተ? አሁን ለምሳሌ የኔ ጥያቄ መንገድ እነሱ አሁን እኔ እስከተረዳው ድረስ ይሄ መንገድ አላለቀም፣ ገና እየተሰራ ነው። በዛ በኩል መውጫው እየተዘጋጀለት ነው ነው የሚሉት። እኔ እንደተረዳው እኮ ይሁን ገና ይሄ። አንተ ደግሞ ምንድን ነው ያንተ ጥያቄ? አላረ መልሶ እየተደመደመ ነው እንደማይሰራ እርግጠኛ መሆኑን የሚቻለው አፈር። አሁን ይሄ ስራ ይሄ ፕሮጀክት ከተጀመረ ጀምሮ አፈር ይሄኛው የተሞላው አፈር የፈልግ ሺ መሰከር ላመጣል ይችላል። አሁን ተሞልቶ አሁን እየተደመደመ ነው። ስለዚህ ይሄ ይሰራል ተብሎ እስኪ አንተ እንደ ሙያ አሁን እየተሰራ ያለ ቦታ ላይ አፈር ተመልሶ ያው ያስተካከለው ነው እያየን ከቅሬታው መካከል እኛም የተመለከትነው አፈር በወንዝ ዳርቻ መድፋ ሲሆን ይህ ደግሞ መልሶ ወንዙ ጉዳት እንዲያደርሰም የሚጋብዝ መሆኑን አግኝተናል። ጉዳዩን የአዲስ አበባ መንገዶች ባለስልጣን ይህንን የሚያደርጉ አካላት ከድርጊታቸው ቢቆጠቡ ይላል። የትኛውም ወንዝ ዳርቻ አፈር መድፋት በሕግም ትክክል አይደለም። ከደንብም ከሕግም አንጻር የከተማዋንም ውበትም ከማስጠበቅ አንጻር ትክክለኛ ስራ አይደለም። ያንን ተገቢነትም የለውም። ያንን እንዲያደርግ ለክፍለ ከተማው እንዲያስፈጽም ያው በተደጋጋሚ እንነግራለን፣ ያየነውም እንጠቁማለን። የእኛ የስራ ድርሻ በዋናነት የማጽዳትና ስራውን የመስራት ሁኔታ ነው የምናደርገው። ያንን እያደረግን ነው። አፈሩ ተደፍቷል የተባለውም ቅሬታው ሄደን አይተናል። የተደፉ አፈሮች አግኝተናል እና ያ በስትክክል መሆን ያልነበረበት ነገር ነው።
ሌላኛው ቅሬታም በካሜራ የወሰድነው ደግሞ ከወንዙ ዳርቻም እስከ ዳርቻ ያለው የስፋት መጠን በተገቢው መንገድ እየተሰራ አይደለም የሚልና ሳይሰፋ መደልደል የለበትም የሚል ሲሆን፣ ግንባታውን የምታከናውነው የመካነ ኢየሱስ ሴሚናሪዮንም በበኩሏ ምላሽ አላት። ከከተማው ውበትና አረንጓዴ ልማት ቢሮ የተሰጠን መመሪያ አለ። መመሪያው እንደነበረ ከወንዙ 20 ሜትር ርቀት ነፃ መሆን አለበት የሚል እንትን ነው ያለው። አሁን ያለው እዚህ ግቢ ውስጥ ያለው ኮንስትራክሽን ለምሳሌ እዚህ ጋር የነበሩ ቤቶች በሙሉ ፈርሰው አፈር እየተሞላ ነው፣ ምክንያቱም ይሄ ጉድጓድ ስለነበረ። ስለዚህ እሱን የመሙላት ስራ ነው እየሰራን ያለ ነው። እና ውሃ ወደዚህ እንዳይመጣ ነው የምናደርገው። ገና ከታች ያለው ጨርሶ ሲመጣ የጠረጋው ሲጨርስ ይሄኛው ይስተካከላል። በ20 ሜትር ርቀት ነፃ ነው የሚሆነው። እሱ ምንም ችግር የለም፣ ስጋት አይኖረውም። የእኛም ጥያቄ ስለነበረ እኛ መፍረስ ያለበት እንኳ ቤት ካለ እናፈርሳለን ብለናል። በተለያዩ የመዲናይቱ አካባቢዎች ከሚገኙት 162 የስጋ ስፍራዎች መካከል ስራዎቹ በሚገባ እየተከናወኑ የሚገኙ እንዳሉ ሁሉ አንዳንድ ተቋማት ግን አሁንም ለመፍትሄው መፍጠን እንዳለባቸው የአዲስ አበባ እሳትና አደጋ ስራ አመራር ኮሚሽን ያሳስባል። ሙሉ በሙሉ የተሰጠውን ኃላፊነት ተወጥቷል ብለን እኛ የምናምነው ውሃና ፍሳሽ አገልግሎት ነው። በእርግጥ ለእሱ የተሰጠውት የነበሩ ችግሮች ብዙ አይደሉም። 4 የተጋላጭነት ችግሮች ነበሩ። የአዲስ አበባ ውሃና ፍሳሽ ባለስልጣን ይህንን ሙሉ በሙሉ ፈቷል። መንገዶች ባለስልጣን 52 ችግሮች ናቸው ተለይተው የተሰጡት። ከዚህ ውስጥ ከበድ ከበድ ያሉትን መፍታት ጀምሯል፣ ግን በርካታዎቹ ችግሮች ገና መፍትሄ ያላገኙ ናቸው። መስሪያ ቤታችን እያደረገ ያለው የአዲስ አበባ መንገዶች ባለስልጣን እርግጥ ነው አብዛኛው የወንዝ ዳርቻ ተፋሰሱ በፈር ዞኑ ተጠብቆ ቁፋሮና ወንዙ ተፈጥሯዊ ይዘቱን ይዞ ቢያልፍ መልካም ነበረ እና እዚህ አካባቢ ወንዙ አቅራቢያ ያሉትንም ሌሎቹንም ጽዳቶች ጨርሰን ብንሄድ ጥሩ ነበረ። ኖቶሊ ከታች ብቻ ሳይሆን እዚህ ጋር ያለውንም ነገር ብንጨርስ ጥሩ ነበር፣ ግን የጊዜ ውስንነት አለብን። አሁን በዋናነት ያተኮር ነው ክሪቲካል ወይም ደግሞ በጣም አስፈላጊ የሆነውን ቦታ ላይ ብቻ ነው፣ ወይ ደግሞ አስፈላጊ የሆነችው መነሻ ብቻ ነው። ያም ደግሞ ምንድነው ከወንዙ ተሻግሮ ያለው የድልድዩን አውትሌት እዛ ጋር ነው ዋናው የጎርፉ መነሻ ተብሎ የታሰበው። ስለዚህ አብዛኛውን ኢፈርታችን ወይ ደግሞ ጥረታችንን እዛ ጋር እያደረግን ነበረ። አሁንም ቆይታችንን መካኒሳ አቃቂ ወንዝ ላይ አድርገናል። በ2013 የጎርፍ አደጋው ከመከሰቱ በፊት ለምን ጥንቃቄ ማድረግ አልተቻለም? እናንተስ ምን እያደረጋችሁ ነው ስንል ነዋሪዎቹና የመካነ ኢየሱስ ሴሚናሪዮንን ጠይቀን ተከታዩን አሉን። ለሱ ሁለት ጥረቶች ተደርገዋል። አንደኛው የሚመለከተው የመንግስት አካል አንደኛ አፈር እየመጣ ከሌላ ቦታ አፈር እየመጣ ይደፋል ወንዙ ጋር፣ እሱ ይቁም የሚል ብዙ ጥረት ተደርጓል። ሁለተኛ እንዲጠረግ እንዲከፈት የተዘጋው እንዲከፈት ጥረት ተደርጎ በወቅቱ የነበሩ ያኔ የነበሩ አመራሮች እንግዲህ በተለያየ ስራ ጫና ምክንያት ሊሆን ይችላል፣ እንዝላልነትም ሊሆን ይችላል፣ የመልካም አስተዳደርም ችግር ሊሆን ይችላል፣ እርምጃ አልተወሰደም። እሺ እሱ ከሆነ በኋላ እኛ እንስራ በጋቢውን ግንብ በመስራት አደጋውን እንትንበል ሁሉ ተጠይቆ ነበር። አትሰሩም ተብሎ ተከልክሎ ነው። መንግስት አካላት ሲጠየቁ ያንን በሰዓቱ አስፈላጊ የሆነ መፍትሄ መስጠት ባለመቻሉ ነው እንጂ ለወንዙ መንገዱ በደንብ ብጸዳ እነዚህ ቆሻሻዎች ከሌላ ቦታ መጥቶ ወንዙ ላይ ባይጣሉ ኖሮ እና ወንዙ መንገዱ ባይዘጋበት ኖሮ በዚህ አይነት ሁኔታ ወደዚህ ወደ ግቢ ገብቶ የዚህን ሁሉ ሰው ህይወት በአጭር ጊዜ ውስጥ የስምንት ሰው ነፍስ ማጥፋት እስከሚደርስ ድረስ ባልሆነ ነበረ፣ መከላከል ይቻል ነበረ። ግን ትኩረት ባለመስጠትና በእንዝላልነት ማለት በሚቻል ደረጃ በመንግስት በኩል አፋጣኝ መፍትሄ ባለመሰጠቱ የውሃው መንገድ ሙሉ በሙሉ ስለተዘጋበት ውሃው ከመንገዱ ተሰዶ ወደ ሌላ እንዲሄድ ተደርጓል። እንደዚህ አይነት ችግር ይደርሳል ብለን ስለምንፈራ በተከታታይ ቅሬታ አቅርበን ነበረ። ብዙ ጊዜ ደብዳቤ በመንግስት ቢሮ አስገብተናል። ነገር ግን በአንዳንድ ሁኔታ በስራ መደራረብ ይሆናል ምን ይሆን መንግስት በዛን ሰዓት እንትን መፍትሄ አልሰጠንም። ለጉዳዩ ቅርብ የሆነው የንፋስ ስልክ ክፍለ ከተማ በበኩሉ በወቅቱ ለክፍለ ከተማችን ምንም አይነት የቀረበ ቅሬታም ሆነ ማመልከቻ የለም ባይ ነው። በስራ አስኪያጁ በኩል ለይተን ነበር በወቅቱ ማለት ነው። ከተለዩት ጎርፍ ስጋት ውስጥ ይሄኛው ብዙ ቤቶችም እዚህ አካባቢ ስለሌሉ እና ወደ ቁልቁለትም ስለሆነ የጎርፍ ስጋት ይሆናል ተብሎም በወቅቱ በጥናቱ የተካተተ አልነበረም። በጥናት የተለዩ ሌሎች ነበሩና በእኛ ተቋምም በተጨባጭ የመጣ ቅሬታ የለም። በሌላ ተቋም ከገባ እሱን እርግጠኛ አይደለሁም። በእኛ በክፍለ ከተማ ግን ቅሬታ የቀረበ በፍጹም የለም።
ነዋሪዎቹ አሁን ላይ በመንግስትና በሌሎች ተቋማት እየተሰወሩ ያሉት አደጋን የመከላከል ስራዎች ይበል የሚያሰኙ ናቸውና የመካኒሳ ጀርመን አደባባይ ብቻ ሳይሆን ሌሎችንም ለአደጋ ተጋላጭ የሆኑትን በመለየት መከላከሉ ላይ ትኩረት መሰጠት እንዳለበትም ይናገራሉ። እንደዚህ አይነት ሁኔታ ከሆነ በኋላም ቢሆንም እርምጃ መውሰዱ አሁን በጣም በጥሩ ሁኔታ በታች በኩል እየጠረገ ነው። የምንፈራውን ስጋታችንን በብዙ ቀንሶልናል። አሁንም ሌላም ቦታ እንደዚህ አይነት አደጋ ቅሬታ አቅራቢዎች ካሉ መንግስት ቀድሜ ቶሎ እርምጃ መውሰድ አለበት። ለምን የባለፈው ያደረገው የነፍስ ጉዳት ነው። ሰውን ወስዶ ነው፣ ሰውን ነው ነፍስን ቀጥፎ ነው። በአንድ ቤት 5 ሰው ነው የወሰደው። ይህ ነገር እንዳይሆን መንግስትም አሁንም እንደዚህ አይነት ተመሳሳይ ችግር እንዳይደርስ የተለያየ ቦታ ቅሬታ ያላቸውን ሰዎች ቀድሞ ቶሎ ቢያደርግ። አሁንም ደግሞ እንደምናየው ጊዜው እየደረሰ ነው። የዝናብ ወቅት እየመጣ ነው። ክረምቱ እየደረሰ ነው። አሁንም እንደዚህ አይነት አደጋ እኛንም እንደዚህ ከስጋት በብዙ እንዳሳረፈን ለሌሎችም ደግሞ መንግስት ቶሎ ቅድሚያ መፍትሄ ቢሰጥ እንደዚህ አይነት ከባድ የሆነ አደጋ አያደርስም። ስለዚህ ቶሎ እርምጃ ቢሰጥ ብዬ ሐሳቤን እገልጻለሁ። ቤተክርስቲያኒቷም ሰሚናሪውም መንግስትም እያደረጉ ያሉት ነገሮች ተስፋ ሰጪ ነው። አሁን ድልድዩ ስር ተከፍቷል፣ እንዳያችሁት ነው። ወንዙም ይጠረጋል የሚል ሙሉ እምነት ስላለን ያኛው ስጋታችንን ለጊዜው ስጋትን መቀነስ ይችል ይሆናል። ግን ስጋትን መቀነስ ማለት ደግሞ ዘላቂ መፍትሄ ነው ማለት አይደለም። አሁን ይሄ በዘላቂነት መፍትሄ የማይሰጥ ከሆነ ትክክለኛ ወንዙ ጸድቶ አስፈላጊ የሆነው ነገሮች ተደርጎ ለወንዙ መንገዱ ተስተካክሎለት መጠገን ባለበት ቦታ ላይ ተጠግኖ ቋሚ ሊሆን የሚችል መፍትሄ ካልተሰጠ ስጋት ሆኖ ሊቀጥል ይችላል። ድልድዩን አጽድተን ብቻ ያው ስራችንን አላጠናቀቅንም። እንደምትመለከቱት ይህ ከፊት የምታዩት ቦታ እንደ ደሴት ሆኖ ከድልድዩ የሚወጣውን ውሃ በመከልከልና እንዳይሄድ በማድረግ የወንዙን የተፈጥሮ ተፋሰስ መስመር የዘጋ ነበረ። በዛ አጌን ደግሞ በተጨማሪ በዛ መሀል ትልቅ የሆነ ቤ እየከፈትንለት ነው፣ ወይም ደግሞ መፋሰሻ መስመር እየሰራንለት ነው ማለት ነው። እና የወንዙን አርቲፊሻል ጥፋቶች እያጠፋን ቀጥ ያለ የተፈጥሮ ሂደቱን የጠበቀ የውሃ ፍሰት ለመፍጠር እየሞከረ ነው። አዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ችግሮቹ ሙሉ በሙሉ መፈታት አለባቸው የሚል እምነት አለን። የእኛ ኃላፊነት ጥናቱን ሰርተን ጥናቱን ለሚመለከታቸው አካላት አቅርበን ችግሮቹ እየተፈቱ መሆናቸውን እየተከታተልን የቅድመ ማስጠንቀቂያ መልእክት ማስተላለፍ፣ ማህበረሰቡን ደግሞ ራሱን እንዲጠብቅ ማስተማር ማዘጋጀት ስለሆነ ይህንን እኛ እየሰራነን ያለ ነው። ነገር ግን ችግሮቹን መፍታት የሚጠበቅባቸው ተቋማት አሁን ከሚሰሩት በላይ ፈጥነው ይህን ችግር ሰሞኑን አሁን በበልግም ባየነው ምልክት በአጭር ጊዜ ውስጥ በጣም ከበድ ያለ ዝናብ ነው የሚዘንበውና አስፋልቶች ሁሉ በጎርፍ የተሞሉበት ሁኔታ ነበረ ባለፈው ሳምንት አካባቢና ተገቢ ጥንቃቄ የሚፈልግ ጉዳይ ነው ማለት ነው። ትላንት በዚህ አስከፊ የጎርፍ አደጋ ምክንያት የጠፋው የሰው ሕይወት መመለስ አይቻልም። ተመሳሳይ አደጋ እንዳይከሰት ደግሞ ቁጥሩ የበዛ ተቋማትን አዋቅሮ እኔን አይመለከተም ያንተ ሥራ ነው እየተባባሉ ከመካሰስ ይልቅ የሚጠፋው ክብሩ የሰው ሕይወት ነውና ይህንን ተገንዝቦ መፍትሄው ላይ ቢተኮር መልእክታችን ነው። ህብረተሰቡ ተባባሪነቱ ማሳየት አለበት። በመንገድ አካላት ላይ ለሚደረጉ ማንኛውም ህገወጥ ተግባራት ከሚመለከታቸው የጸጥታ የአስተዳደር አካላት ጋር መረጃዎች በመለዋወጥ ያልተገባ ድርጊት የሚፈጽሙ ዜጎች እንዲታረሙ በማድረግ በኩል ህጋዊ እርምጃ እንዲወሰድ በማድረግ በኩል የበኩሉን ድጋፍ ማድረግ ይኖርበታል። ማህበረሰቡ ቅድሚያ ለደህንነቱ መስጠት አለበት። አካባቢውን መጠበቅ አለበት። አካባቢውን ጽዱ ማድረግ አለበት። ቦዮችን፣ ቱቦዎችን ክፍት ማድረግና የእኛ ባለሙያዎችና አመራሮች የሚሰጧቸውን ትምህርቶችም ተቀብለው ከሌሎችም ከጎርፍ አደጋ ብቻ አይደለም ከሌሎችም የአደጋ ተጋላጭነት ችግሮች ራሳቸውን መከላከልና መጠበቅ አለባቸው የሚል መልእክት ማስተላለፍ ፈልጋለሁ።